سلام سلام ود አድማጮች እንዴት ናችሁ አጫጭር የስፖርት መረጃዎችን ከላንጋኖ ስፖርት ይዤላችሁ ቀርብ ያለው ለቻናሌ ላንጋኖ ስፖርት አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም የደውል ምልክቱንም ተጫኑ ያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ ዙር ጋር በተያዘ በርካታ መረጃዎች እየተወሩ ይገኛሉና እነዛን ወደ እናንተ የማደርስ ይሆናል ከአርሰናል ጋር እየተወሩ የሚገኙ መረጃዎችን በማቅረብ እጀምራለሁ አርሰናሎች ማይሃሎ ሙድሪክን ከሻክታር ዶኔትስክ ለማስፈረም ንግግር መጀመራቸው ይታወሳልና እስካሁን ብዙም ለውጥ አልተገኘም ቢሆንም ግን አርሰናልና ሻክታር ዶኔትስኮች አሁን እየተቀራረቡ እንደሚገኙ ነው እየተዘገበ የሚገኘው ትላንትና ምሽት የወጡ አዳዲስ መረጃዎች እንደሚያመለክቱ ከሆነ አርሰናልና ሻክታር ዶኔትስክ በተጫዋቹ ቋሚ ክፍያ ላይ ለመስማማት መቃረባቸውን የተዘገበው ሁለት አይነት የክፍያ ስልት ነው ያላቸውና ቋሚ አከፋፈልና ቦነሶች ናቸውና በቋሚ አከፋፈሉ ላይ እየተቀራረቡ እንደሆነ ነው የተዘገበውና ምናልባትም ቋሚ አከፋፈሉ እስከ 60 ሚሊዮን ዩሮ ሊሆን እንደሚችል ነው መረጃዎች የሚጠቁሙት ከዛ በኋላ አዶንሶች ወይንም ደግሞ ጭማሪ ክፍያዎች በምን አይነት መልኩ መከፈል እንዳለባቸው በዛ ጉዳይ ላይ እንደሚነጋገሩ ነው የሚጠበቀው ሻክታሮች በትላንትናው ዕለት በትዊተር ገልጻቸው ላይ እና እንዲሁም በዩቲዩብ ገልጻቸው ላይም በተደጋጋሚ የማይካሎ ሙድሪክ ከን ፎቶ በመለጠፍ የሱን ቪዲዮን በመለጠፍ ደጋፊዎችን ያጓጉ ይገኛሉ ለማንኛውም የአርሰናል ደጋፊዎች በትላንትና ዕለት በሻክታር ዶኔትስክ የትዊተር አካውንት ስር በመሄድ ሙድሪክን ነጻ አውጡት ወይም ደግሞ ሙድሪክን ልቀቁት በማለት የተለያዩ ኮሜንቶችን በመስጠት ላይ ይገኛሉ ለማንኛውም አርሰናሎች በዚህ ዝውውር መስኮት ማይካሎ ሙድሪክን ሊያገኙት እንደሚችሉ ይጠበቃል ሚረር ይዞት የወጣው መረጃ እንደሚያመለክተው ከሆነ አርሰናሎች ለማይካሎ ሙድሪክ ከፍተኛ ገንዘብ እንዲከፍሉ እየተገደዱ የሚገኙት በፊፋ ስህተት ምክንያት ነው ወይም ደግሞ በፊፋ ችግር ምክንያት ነው እየከፈሉ የሚገኙት የሚል መረጃ ነው ይዞ የወጣው በትላንትና ዕለት ማለት ነው ምክንያቱን ሲገስ ያብራሩስ ደግሞ ከዚህም በፊት ሩሲያ ዩክሬን ላይ በፈጸመችው ወረራ ምክንያት ፊፋ አንድ ህግ አውጥቶ ነበር በዩክሬን የሚገኙ ተጫዋቾች የዩክሬንን ክለብ ለቀው ወደ ፈለጉት ክለብ መሄድ እንደሚችሉ ፍቃድ ሰጥቶ ነበርና በዚህም ምክንያት ሻክታር ዶኔትስክም ወደ 6 የሚጠጉ ተጫዋቾችን አጥቷልና በዚህም ምክንያት ለከፍተኛ ኪሳራ እንደተጋለጡ ነው የክለቡ ባለስልጣናት እየተናገሩ የሚገኙትና ፊፋን ለመክሰስ መዘጋጀታቸውን ነው የተጠቆመው እናም ታዲያ በዚህም ምክንያት ሻክታር ዶኔትስኮች የደረሰባቸውን ኪሳራ ለማካካስ የማይካሎ ሙድሪክን ዋጋ ከፍ በማድረግ ከተጫዋቹ ገንዘብ ማግኘት እንደሚፈልጉ ነው ያስታውቁት በአጠቃላይ የክለቡ ባለስልጣናት እየተናገሩ እንደሚገኙት ከሆነ 50 ሚሊዮን ዩሮ የሚገመት ክፍያን ከፊፋ እንፈልጋለን ማለታቸው የተዘገበውና ምናልባትም ይህንን ክፍያ የማያገኙ ከሆነ ግን ያለባቸውን የገንዘብ ችግር ለመቅረፍ የማይካሎ ሙድሪክን ዋጋ ከፍ እንዳደረጉት ነው ሚረር የዘገበው አሁን ታዲያ ሁለቱ ክለቦች ለመስማማት መቃረባቸው እየተዘገበ ይገኛል ነገር ግን አሁንም ድረስ የተጠናቀቀ ነገር የለምና ጊዜ እንደሚፈጅ ነው የሚጠበቀው ለማንኛውም ግን አርሰናሎች ማይካሎ ሙድሪክን በዚህ ዝውውር መስኮት ሊያስፈርሙት እንደሚችሉ ተስፋ አድርገዋል ከአርሰናል ጋር በተያያዘ የተነሳ ያለው ሌላው መረጃው ደግሞ አርሰናሎች በማንቸስተር ዩናይትድ የሚፈልገውን ፖርቹጋላዊውን የቤኔፊካ የፊት መስመር አጥቂ ጎንሳሎ ራሞስ ለማስፈረም ከአርሰናል ጋር ሊፎካከር ይችላል ይላል የቀድሞ የማንቸስተር ሲቲ እና የእንግሊዝ ብሔራዊ ቡድን አሰልጣኝ የሆነው ስቬን ጎርሳን ኤሪክሰን እንደተናገረው ከሆነ አርሰናሎች ምናልባትም ማንቸስተር ዩናይትድን በመፎካከር ጎንሳሎ ራሞስን ሊያስፈርሙት ይችላሉ ሲል ነው የገለጸው ጎንሳሎ ራሞስ በዘንድሮ የቤኔፊካ ስብስብ ውስጥ ዳርዊን ኑኔዝ ወደ ሊቨርፑል ዝውውር ካደረገ በኋላ የቤኔፊካዎችን የፊት መስመር አጥቂ ችግር በመቅረፍ የዳርዊን ኑኔዝን ቦታ መተካት ችሏል እስካሁንም በሁሉም ውድድሮች 15 ጎሎችን ለቤኔፊካ ማስቆጠር ችሏል በዓለም ዋንጫውም የክርስቲያኖ ሮናልዶን ቦታ በመተካት ከስዊዘርላንድ ጋር በነበረው ጨዋታ ላይ ሃትሪክ መስራቱ ይታወሳል እናም ታዲያ በቀጣይ መስኮት ጎንሳሎ ራሞስ ወደ እንግሊዝ ፕሪሚየር ሊግ ዝውውር ያደርጋል ሲል ነው የቀድሞው የማንቸስተር ሲቲ አሰልጣኝ የሆነው ሴቨን ጎራን ኤሪክሰን የተናገረውና ማንቸስተር ዩናይትድ እና አርሰናልም ተጫዋቹን ተፎካክረው በእጃቸው ሊያስገቡ እንደሚችሉ እርግጠኛ ነኝ ሲል ነው የቀድሞው አሰልጣኝ የተናገረው ለማንኛውም ግን ማንቸስተር ዩናይትድ ስማቸው በተደጋጋሚ ከጎንሳሎ ራሞስ ጋር ሲነሳ ቆይቶ ነበረ በቅርቡ ግን ከተጫዋቹ ጋር ሲነሳ የነበረው ጭምጭምታ ቀዝቀዝ እያለ ይገኛልና ምናልባትም በቀጣይ ሳምንታት የሚፈጠሩትን ነገሮች አብረን የምንመለከት ይሆናል አርሰናሎች ሚሊንኮቪች ሳቪችን ከላዚዮ ሊያስፈርሙ እንደሚችሉ ከጣሊያን የወጡ መረጃዎች እያመላከቱ ይገኛሉ የላዚዮ ባለስልጣናት ሰርጌ ሚሊንኮቪች ሳቪችን ላለመሸጥ ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ ተጫዋቹ ላይም ከፍተኛ የሆነ ገንዘብን በመለጠፍ ላይ
ይገኛሉ። ይሁንና አስካሁን ለተጫዋቹ ያቀረቡት ኮንትራክት ተጫዋቹ ለመቀበል ፈቃደኛ አይደለም። የተጫዋቹ ኮንትራክት በቀጣይ አመት የሚጠናቀቅ ሲሆን ከዛ አስቀድሞ ታዲያ ተጫዋቹን የረጅም ጊዜ ኮንትራክት ለማስፈረም እየሰሩ ይገኛሉ። አስካሁን ግን ተጫዋቹ ምንም አይነት ኮንትራክቱን አልፈረመምና አሁን ላዚዮች ለዘብ ይያሉ እንደሆነና ተጫዋቹ ሊለቁት እንደሚችሉ ነው ከጣሊያን ይወጡ ያሉ መረጃዎች የሚያመለክተው። ኮሪየሮ ዴሎ ሴራ ይዞት የወጣው መረጃ እንደሚያመለክተው ከሆነ የላዚዮ ባለስልጣናት ሰርጌይ ሚሊንኮቪች ሳቪችን በጥር የዙር መስኮት በውሰት ለመልቀቅ መዘጋጀታቸው ተዘግቧል። ነገር ግን ይሄንን ተጫዋች በውሰት ለመውሰድ የሚመጣ ክለብ ተጫዋቹን በክረምት ደግሞ በግዴታ ለማስፈረም መስማማት እንደሚኖርበት የተዘገበው። በአሁኑ ሰዓት ታዲያ ለተጫዋቹ ዝውውር የውሰት ውል ዝውውር ማለት ነው 10 ሚሊዮን ዩሮ ወይንም ደግሞ 8.8 ሚሊዮን ፓውንድ ገደማ የዝውውር ሂሳብ ይፈልጋሉ። ከዛ በኋላ ደግሞ ተጫዋቹን በክረምቱ የዝውውር መስኮት በግዴታ ያ ክለብ 40 ሚሊዮን ዩሮ ወይንም ደግሞ 35.2 ሚሊዮን ፓውንድ በመክፈል እንዲያስፈርመው ይፈልጋሉ። አርሰናሎች ስማቸው በተደጋጋሚ ከአማካይ ተጫዋቾች ጋር እየተነሳ ይገኛል። በተለይ ከሰርጌይ ሚሊንኮቪች ሳቪች ጋርም እየተነሳ ይገኛል። የዚህ ተጫዋች ስም ከዚህም በፊት ከማንቸስተር ዩናይትድ ጋርም ሲነሳ ነበረ። ነገር ግን ዩናይትዶች አሁን በተጫዋቹ ላይ ያላቸው ፍላጎት ቀዝቀዝ እያለ ይገኛል። የአማካይ ተጫዋች የሚያስፈልጋቸው አርሰናሎች ሰርጌይ ሚሊንኮቪች ሳቪችን በጥር የዝውውር መስኮት ሊያስፈርሙት እንደሚችሉ በርካቶች እየዘገቡ ይገኛሉ። ማቲዮ ገንዱዚ ወደ አስቶን ቪላ ዝውውር የሚያደርገው ከሆነ አርሰናሎች የተወሰነ ሚሊየን ገንዘቦችን ሊያገኝ እንደሚችል ተዘግቧል። አስቶን ቪላዎች ተጫዋቹን ለማስፈረም ጥያቄ አቅርበዋል። ነገር ግን ያቀረቡት የዝውውር ሂሳብ ውድቅ ተደርጎባቸዋል። መረጃዎች እንደሚያመለክቱት ከሆነ የቀድሞ የአርሰናል አሰልጣኝ የሆነው ኡናይ ኤምሬ የቀድሞ ተጫዋቹን ማቲዮ ገንዱዚ ወደ ቪያ ፓርክ ማምጣት ይፈልጋል። ነገር ግን ያቀረቡት የዝውውር ሂሳብ ውድቅ ተደርጎባቸዋል። ማርሲያዎች ለተጫዋቹ ዝውውር እስከ 50 ሚሊዮን ዩሮ የሚፈልጉ ሲሆን አስቶን ቪላዎች እስካሁን ያቀረቡት 35 ሚሊዮን ዩሮ ብቻ ነውና ምናልባትም በቀጣይ በድርድር የሚስማሙበት ነገር ሊፈጠር የሚችል ይሆናል። ለማንኛውም ተጫዋቹ ወደ ቪያ ፓርክ ዝውውር የሚያደርግ ከሆነ አርሰናል ከዚህም በፊት በተጫዋቹ ዝውውር ውስጥ ባስገባው ስምምነት መሰረት የተወሰኑ ፐርሰንቶች ወደ አርሰናል ካዝና የሚያመሩ ይሆናል። ኢንተር ሚላኖች የአርሰናሉን የፊት መስመር አጥቂ ፎላሪን ባሎጉንን ማስፈረም ይፈልጋሉ ይላል የጋዜጣ ዴሎ ስፖርት ዘገባ። አርሰናሎች ለሬምስ በውሰት የሰጡት ፎላሪን ባሎጉን አሁን በጣሊያኖቹ ኢንተር ሚላንና ኤሲ ሚላን እይታ ውስጥ ይገኛል። አርሰናሎች ተጫዋቹን የመሸጥ ፍላጎት የላቸውም። ነገር ግን ተጫዋቹ የግድ የሚለቅ ከሆነ ከተጫዋቹ ዝውውር 40 ሚሊዮን ዩሮ ወይንም ደግሞ 34 ሚሊዮን ፓውንድ እንደሚፈልጉ አስታውቋል። በስታድ ሬምስ ምርጥ የሚባል እንቅስቃሴን በማድረግ ላይ የሚገኘው ፎላሪን ባሎጉን የኢንተር ሚላንን የፊት መስመር እንዲያጠናክር ተብሎ ተፈልጓልና ጋዜጣ ዴሎ ስፖርት ይዞት የወጣው መረጃ እንደሚያመለክተው ከሆነ ተጫዋቹን ለማስፈረም ኢንተር ሚላኖች አሁን ፍላጎታቸውን በግልጽ ማሳየታቸው ተዘግቧል። ተጫዋቹ በ16 የሊግ 1 ጨዋታዎች 10 ጎሎችን ማስቆጠር ችሏልና ምናልባትም በጥር የዝውውር መስኮት ወደ ኢንተር ሚላን ሊያመራ እንደሚችል ተዘግቧል። የማንቸስተር ዩናይትድ ባለስልጣናት ለአንቶኒ ተገቢ ከሆነ ክፍያ በላይ መክፈላቸውን እያመኑ ይገኛሉ ይላል የሚረድ ዘገባ። ማንቸስተር ዩናይትዶች አንቶኒን ከአያክስ አምስተርዳም ሲያስፈርሙ 86 ሚሊዮን ፓውንድ በሚጠጋ ገንዘብ ነው ያስፈረሙትና አሁን ታዲያ ለተጫዋቹ የከፈሉት ገንዘብ መክፈል ከሚገባቸው በላይ መሆኑን እያመኑ እንደሚገኙ ነው ሚረድ ይዞት የወጣው መረጃ የሚያመለክተው። ዩናይትዶች በወቅቱ ታዲያ ተቻኩለው ገንዘቡን እንደከፈሉ ነው ESPN ይዞት የወጣው መረጃ እንደሚያመለክተው። ሶስት ምክንያቶች ዩናይትዶች ለአንቶኒ ተገቢ ከሆነ ክፍያ በላይ እንዲከፍሉ እንዳደረጋቸው ነው የተዘገበው። የመጀመሪያው ማንቸስተር ዩናይትዶች በግራ እግሩ የሚጫወት የክንፍ ተጫዋች መፈለጋቸው ነው። በዚህም ምክንያት በርካታ ተጫዋቾች ወይም ደግሞ በርካታ በግራ እግር የሚጫወቱ ተጫዋቾችን በርካታ ክለቦች እየፈለጉ መገኘታቸው ምናልባትም የተጫዋቹን ዋጋ ከፍ ሊያደርገው ይችላል በሚል ፍራቻ 86 ሚሊዮን ፓውንድን እንደከፈሉ ነው የተዘገበው። ሁለተኛው ደግሞ ተጫዋቹ ለማንቸስተር ዩናይትድ መፈረም መፈለጉና ከአሰልጣኝ ኤሪክ ቴን ሃግ ጋር ዳግመኛ መገናኘት መፈለጉ ምክንያት እንደሆናቸው ነው የተዘገበው። በዚህም ምክንያት ማንቸስተር ዩናይትዶች ከፍተኛ የሆነ ገንዘብ በማፍሰስ አንቶኒን ከአያክስ አምስተርዳም አስፈርመውታል። ሌላው ነገር ደግሞ የተጫዋቹ ዋጋ ወደፊት ምናልባትም ሊጨምር ይችላል የሚል ፍራቻም ነበራቸው። በዚህም ምክንያት ተጫዋቹን አስፈርመውታልና አሁን በማንቸስተር ዩናይትድ ውስጥ የሚገኘው አንቶኒ እንደተፈለገው እንቅስቃሴ እያደረገ አይገኝም። ነገር ግን ወደፊት ተጫዋቹ እንደሚሻሻል ተስፋ ተጥሎበታል። አንቶኒ ከአያክስ አምስተርዳም በ86 ሚሊዮን ፓውንድ ነበረ ወደ ማንቸስተር ዩናይትድ የተዘዋወረው። በርካቶችም የክፍያ የተጋነነ ክፍያ እንደሆነ
ነው ሲዘግቡ የነበሩትና አሁን ታዲያ የማንቸስተር ዩናይትድ ባለስልጣናትም ይሄ ክፍያ የተጋነነ ክፍያ መሆኑን እያመኑ ይገኛሉ። አትሌቲኮ ማድሪዶች የማንቸስተር ዩናይትድን ተከላካይ ቪክቶር ሊንደሎፍ ለማስፈረም ጥያቄ ማቅረባቸው ተዘግቧል። ነገር ግን ማንቸስተር ዩናይትድ ተጫዋቹን የመሸጥ ፍላጎት ስለሌላቸው የቀረበውን ጥያቄ ውድቅ ማድረጋቸው ተዘገበው። አትሌቲኮ ማድሪዶች የዋላ መስመራቸውን ለማጠናከር የማንቸስተር ዩናይትድን ስዊድናዊ ተከላካይ ቪክቶር ሊንደሎፍ ለማስፈረም ጥያቄ አቅርበው ነበር። ነገር ግን አሰልጣኝ ኤሪክ ቴን ሃግ ተጫዋቹን የመልቀቅ ፍላጎት ስለሌለው ዝውውሩ ሳይሳካ ቀርቷል። የማንቸስተር ዩናይትድ ወጣት ተጫዋች ፋኩንዶ ፔሊስትሪ በውሰት ውል ማንቸስተር ዩናይትድን በመልቀቅ ወደ ዋትፎርድ ወይንም ደግሞ ቫሌንሺያ ሊያመራ እንደሚችል እየተዘገበ ይገኛል። ፋኩንዶ ፔሊስትሪ ከዚህም በፊትም በውሰት ነበረ ከክለቡ ቆይቶ ያሳለፈው። እናም ታዲያ አሁን ዋትፎርዶች ተጫዋቹን ለማስፈረም ጥያቄ ማቅረባቸው እየተዘገበ ይገኛል። ተጫዋቹም ቢሆን በውሰት ክለቡን የመልቀቅ ፍላጎት እንዳለው ነው ዛ አትሌቲክ የዘገበው። በሻምፒዮንሺፑ የሚጫወተው ዋትፎርድ ጥያቄ ያቀረበለት ቢሆንም ተጫዋቹ ግን ወደ ሻምፒዮንሺፑ ማምራት ፍላጎት እንደሌለው አስታውቋል። ከስፔን ላሊጋ የቫሌንሺያዎች ጥያቄ ያቀረበውለታልና ተጫዋቹ ከቫሌንሺያ የሚቀርበውን ጥያቄ ለመቀበል ፈቃደኛ መሆኑ ተዘግቧል። እናም ታዲያ የፋኩንዶ ፔሊስትሪ ወኪሎች አሁን ከማንቸስተር ዩናይትድ ባለስልጣናት ጋር እየተወያዩ እንደሚገኙ ተዘግቧል። በማንቸስተር ዩናይትድ የሚፈለገው ደንዚል ዴምፍራይስ በጥር ዝውውር መስኮት ኢንተር ሚላንን ሊለቅ እንደሚችል ተዘግቧል። ኢንተር ሚላኖችም ተጫዋቹን ለረጅም ጊዜ ለማቆየት ፍላጎት ነበራቸው። ነገር ግን ባለባቸው የገንዘብ ችግር ምክንያት ተጫዋቹን ሊሸጡት እንደሚችሉ ተዘግቧል። እና በጥር ዝውውር መስኮት ተጫዋቹን ሊለቁታል ተብሎ ነው የሚጠበቀው። ቼልሲና ማንቸስተር ዩናይትድ በተደጋጋሚ ስማቸው ከደንዚል ዴምፍራይስ ጋር እየተነሳ ይገኛልና ምናልባትም በዚህ የዝውውር መስኮት ተጫዋቹ ሊፈርም እንደሚችል ይጠበቃል። ሊቨርፑሎች ቀጣዩ ማርቲን ኦዴጋርድ እየተባለ እየተሞገሰ የሚገኘውን የ18 ዓመቱን ኖርዌያዊ የመሃል አማካይ ተጫዋች ለማስፈረም ያደረጉት ጥረት ሳይሳካ ቀርቷል። አንድሪያስ ቼልድሮፕ ወደ ሊቨርፑል ሊያመራ ይችላል ተብሎ ሲጠበቅ ነበረ። ሊቨርፑሎችም ጥያቄ አቅርበውለት ነበር። ነገር ግን ተጫዋቹ ወደ ሊቨርፑል ማምራት ስለማይፈልግ ዝውውሩ ሳይሳካ ቀርቷል። ከዚህም በፊትም ፓሪስ ሳን ዠርማን እና ባየር ሙኒኮችም ተጫዋቹን ለማስፈረም ጥያቄ አቅርበውለት ነበረ። ነገር ግን ተጫዋቹ ወደ እነዚህ ክለቦች ለመሄድም ፈቃደኛ አይደለም። በ2020 ከቦዶ ወይም ደግሞ ግልምት ወደ ኖርስ ጃይልድ ዝውውር ያደረገው አንድሪያስ ቼልድሮፕ ወደ ኖርስ ጃይልድ ዝውውር ካደረገ በኋላ በክለብ ውስጥ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል። በ50 ጨዋታዎችም ለዴንማርኩ ክለብ መጫወት ችሏል። እናም ታዲያ ይህ ተጫዋች ወደ ሊቨርፑል ወይም ደግሞ ወደ ሃያላን ክለቦች ሊያመራ ይችላል ተብሎ ሲጠበቅ ነበረ። አሁን ግን ተጫዋቹ ቤኔፊካን ለመቀላቀል መቃረቡ ነው እየተዘገበ የሚገኘው። ተጫዋቹ ከታላላቅ ክለቦች የቀረበለትን ጥያቄ እምቢ ያለበት ምክንያት በቂ የመሰለፍ እድል ለማግኘት አስቦ እንደሆነ ነው መረጃዎች እያመላከቱ የሚገኙትና ለማንኛውም ቀጣዩ ማርቲን ኦዴጋርድ ተብሎ እየተሞገሰ የሚገኘውና በሊቨርፑል ሲፈለግ የነበረው አንድሪያስ ቼልድሮፕ አሁን ቤኔፊካን ለመቀላቀል ከጫፍ መድረሱ ተዘግቧል። ፒየር ኤምሪክ ኦባሚያንግ ቼልሲ ሊለቅ ይችላል። ነገር ግን መጫወት የሚችለው ለባርሴሎና ወይም ደግሞ ለቼልሲ ብቻ እንደሆነ ፋብሪዚዮ ሮማኖ አስነብቧል። ፋብሪዚዮ ሮማኖ እንደዘገበው ከሆነ የጆዋው ፌሊክስ መምጣትን ተከትሎ ፒየር ኤምሪክ ኦባሚያንግ ቼልሲን ይለቃል የሚሉ መረጃዎች እየወጡ እንደሚገኙ በስፋት መዘገባቸውን ነው ያስታወሰው። እናም ታዲያ ፒየር ኤምሪክ ኦባሚያንግም ቼልሲን የመልቀቅ ፍላጎት አለው፣ እንዲሁም ወደ ባርሴሎና የመመለስ ፍላጎት አለው። በፊፋ ሕግ መሰረት ፒየር ኤምሪክ ኦባሚያንግ መጫወት የሚችለው በዘንድሮ የውድድር ዓመት ማለት ነው ለቼልሲ እና ለባርሴሎና ብቻ ነው። ምክንያቱም ለባርሴሎናም ለቼልሲም በመጀመሪያው የውድድር ዓመት አካባቢ ስለተጫወተ ማለት ነው። እናም ታዲያ ተጫዋቹ ምናልባትም ቼልሲን የሚለቅ ከሆነ በቀጥታ የሚያመራው ወደ ባርሴሎና ብቻ እንደሆነ ነው የተዘገበው። ባርሴሎናዎች ምናልባትም ተጫዋቹን ሊያስፈርሙት እንደሚችሉም ነው እየተዘገበ የሚገኘው። ነገር ግን ቢያንስ 3 ሁኔታዎች ሊሟሉ እንደሚገቡ ነው የተዘገበው። የመጀመሪያው ቼልሲዎች ተጫዋቹን በነፃ የሚለቁት ከሆነ ብቻ ነው ባርሴሎናዎች ምንም አይነት ክፍያን ለፒየር ኤምሪክ ኦባሚያንግ ለመክፈል ፍቃደኞች አይደሉም። ሁለተኛው ነገር ደግሞ ሜምፊስ ዴፓይ ክለቡን የሚለቅ ከሆነ ነው። ሜምፊስ ዴፓይ ስሙ ከአትሌቲኮ ማድሪድ ጋር እየተነሳ ይገኛልና ምናልባትም ሜምፊስ ዴፓይ ክለቡን የሚለቅ ከሆነ ባርሴሎናዎች ፒየር ኤምሪክ ኦባሚያንግን ሊያስፈርሙት እንደሚችሉ ነው የሚጠበቀው። ሌላው ነገር ደግሞ መደራደር የሚፈልጉት በአዲስ ደሞዝ ነው። አሁን በአሁኑ ሰዓት ፒየር ኤምሪክ ኦባሚያንግ ከፍተኛ ተከፋይ ነውና ይህንን ክፍያ ባርሴሎናዎች ለመክፈል ፍቃደኞች አይደሉም። በአዲስ ደሞዝ ላይ የሚደራደር ከሆነ ፒየር ኤምሪክ ኦባሚያንግ
ባርሴሎናዎች ተጫዋቹን ሊያስፈርሙት እንደሚችሉ ነው ፋብሪዚዮ ሮማኖ የዘገበው። ኦባሚያንግ በቼልሲ ደስተኛ እንዳልሆነ እየተዘገበ ይገኛልና የ33 ዓመቱ የቀድሞ የአርሰናል ተጫዋች ወደ ባርሴሎና የሚመለሰው እነዚህ 3 ቅድመ ሁኔታዎች ከተሟሉ ብቻ እንደሆነ ነው ፋብሪዚዮ ሮማኖ ያስነበበው። ቼልሲዎች ተጫዋቹን በነጻ የሚለቁት ከሆነ ሜምፊስ ዴፓይ ባርሴሎናን የሚለቅ ከሆነና ኦባሚያንግ አዲስ ደሞዝ ላይ ለመደራደር ፈቃደኛ ከሆነ ፓይር ኤሜሪክ ኦባሚያንግ ዳግመኛ ወደ ባርሴሎና ዝውውር ሊያደርግ እንደሚችል ይጠበቃል። ቶተናም ሆትስፐሮች የብራዚላዊውን ሉካስ ሞራ ኮንትራት ለማራዘም ፈቃደኞች እንዳልሆኑ ታውቋል። የተጫዋቹ ኮንትራት በክረምት ይጠናቀቃልና ተጫዋቹን እስከ ቀጣይ አመት የማቆየት እድል አላቸው። የተጫዋቹን ኮንትራት አክቲቬት የሚያደርጉ ከሆነ ወይም ደግሞ በአንድ አመት የሚያራዝሙ ከሆነ ሉካስ ሞራ ከቶተናሃሞች ጋር እስከ 2024 የመቆየ እድል ይኖረው ነበር። ነገር ግን ሉካስ ሞራን ለማቆየት ቶተናሃሞች ፈቃደኞች አይደሉምና ምናልባት በክረምቱ ተጫዋቹ በነጻ ክለቡ ሊለቅ እንደሚችል ተዘግቧል። ሳውዛምፕተኖች ወጣቱን ካርሎስ አልካራዝ ከሬሲንግ ክለብ ማስፈረማቸው ታውቋል። ለተጫዋቹ ዝውውርም 12 ሚሊዮን ፓውንድ ገደማ ነው የከፈሉት። የአራት ዓመት ተኩል ከሳውዛምፕተን ጋር ተፈራርመዋል። ካርሎስ አልካራዝ የ20 ዓመት ወጣት ተጫዋች ነውና ይህ ወጣት ተጫዋች አሁን ከሬሲንግ ክለብ ወደ ሳውዛምፕተን ዝውውር ማድረጉ ታውቋል። በአማካይ ቦታ ላይ የሚጫወተው ይህ ተጫዋች የሳውዛምፕተንን የመሃል ክፍል ያጠናክራል ተብሎ ነው የሚጠበቀው። ገና በ17 ዓመቱ ነበረ በ2020 ለሬሲንግ ክለብ የመጀመሪያውን ጨዋታ ማድረግ የቻለው ካርሎስ አልካራዝ ማለት ነው። ከዛ በኋላ ታዲያ በ83 ጨዋታዎች ላይ ለሬሲንግ ክለብ መጫወት ችሏል። አስቶን ቪራዎች አሌክስ ሞሬኖን ከሪያል ቤቲስ ማስፈረማቸውን ይፋ አድርገዋል። ለተጫዋቹ ዝውውርም 12.5 ሚሊዮን ፓውንድ ከፍለዋል። የመጀመሪያው የአሰልጣኝ ኡናይ ኤምሪ የአስቶን ቪላ ፈራሚ ነው ማለት ነው። በክንፍ ቦታ፣ በክንፍ ተከላካይ ቦታ እንዲሁም በመሃል ተከላካይ ቦታ መጫወት የሚችለው የ29 ዓመቱ አሌክስ ሞሬኖ አሁን የአስቶን ቪላ ተጫዋች መሆኑ ተረጋግጧል። ከዝውውር ጋር በተያያዘ ይህን ያልከዋልኳችሁ አሁን ትላንትና ወደ ተደረጉ ጨዋታዎች እንለፍ። በትላንትና ሁለት በካርሊን ካፕ አስገራሚ የሆኑ ውጤቶች ተመዝግበዋል። ኖቲንግሃም ፎረስት እና ወልቨርሃምፕተን ወንደርስ ያደረጉት ጨዋታ በመደበኛው ሰዓት አንዳቻ ከተጠናቀቀ በኋላ በፍጹም ቅጣት ምት ኖቲንግሃም ፎረስት 4-3 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር አልፏል። ዊል ቦሊ ነበረ በ18ኛው ደቂቃ ላይ የመጀመሪያውን ጎል ለኖቲንግሃም ፎረስቶች ያስቆጠረው። ከዛ በኋላ ከእረፍት መልስ በ64ኛው ደቂቃ ላይ ራውል ሄሚኔዝ የወልቨርሃምፕተን ወንደርሰን የአቻናት ጎል አስቆጥሮ 2-1 አቻ ተለያይተዋል። ከዛ በኋላ ወደ ፍጹም ቅጣት ምት ነበረ ያመሩት። በፍጹም ቅጣት ምቱ ኖቲንግሃም ፎረስቶች አራቱን ሲያስቆጥሩ ወልቨርሃምፕተን ወንደርሶች ደግሞ ሁለቱን በመሳት ሶስቱን ብቻ ነው ያስቆጥሩትና በዚህም በሄንደርሰን አማካኝነት ኖቲንግሃም ፎረስቶች ወደ ቀጣዩ ዙር ወይም ደግሞ ወደ ግማሽ ፍጻሜው ማለፍ ችለዋል። በአስገራሚው ጨዋታ ሳውዝሃምፕተን ማንቸስተር ሲቲን 2-0 በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ማራኖ በ23ኛው ደቂቃ ላይ የመጀመሪያውን ጎል ያስቆጠረው፣ ከዛ በኋላ በ28ኛው ደቂቃ ላይ ጄኔፖ ሁለተኛውን ጎል አስቆጥሮ 2-0 በሆነ ውጤት እስከ እረፍት መውጣት ችለዋል። ከእረፍት መልስ አሰልጣኝ ፔፕ ጋርዲዮላ በርካታ ተጫዋቾችን ቀይሮ አስገብቶ ነበረ። ናታን አኬ፣ ማኑኤል አካንጂ፣ ኬቪን ዲብሮይኔ፣ ኤርሊንግ ሃላንድ እና ሮድሪ ከእረፍት መልስ ተቀይሮ የገቡ ተጫዋቾች ነበሩ። ነገር ግን ውጤቱን መቀየር ሳይችሉ ቀርተዋል። ዋንጫውን ያሸንፋል ተብሎ ሲጠበቅ የነበረው ማንቸስተር ሲቲ በሩብ ፍጻሜው በሳውዝሃምፕተን ተሸንፎ ከውድድሩ ውጪ ሆኗል ማለት ነው። አሁን በግማሽ ፍጻሜው ኖቲንግሃም ፎረስት ከማንቸስተር ዩናይትድ እንዲሁም ሳውዝሃምፕተን ከኒውካስል ዩናይትድ ጋር የሚጫወቱ ይሆናል። ይህ ጨዋታ የግማሽ ፍጻሜው ጨዋታ ማለት ነው። በደርሶ መልስ የሚደረግ ጨዋታ ነው። ማንቸስተር ዩናይትዶች ከኖቲንግሃም ፎረስት ጋር ነው የሚጫወቱትና የመጀመሪያውን ጨዋታ ከሜዳቸው ውጪ የሚያደርጉ ሲሆን በመልሱ ደግሞ በሜዳቸው ጨዋታቸውን የሚያደርጉ ይሆናል። ሳውዝሃምፕተን ከኒውካስል ዩናይትድም የሚያደርጉት ጨዋታ በግማሽ ፍጻሜ የሚደረግ ጨዋታ ነው። በዛሬው ዕለት የእንግሊዝ ፕሪሚየር ሊግ አንድ ጨዋታ የሚያስተናግድ ይሆናል። ፉልሃም ከቼልሲ የሚያደርጉት ጨዋታ በፕሪሚየር ሊጉ የሚጠበቅ ጨዋታ ነውና ሁለቱ ክለቦች ዛሬ በለንደን ደርቢ ይገናኛሉ። ለመጨረሻ ጊዜ ሲገናኙ ቼልሲዎች ነበሩ 2-0 በሆነ ውጤት ፉልሃምን ማሸነፍ የቻሉት በ2021 ፉልሃሞች ከፕሪሚየር ሊጉ ከመውረዳቸው በፊት። እናም ታዲያ አሁን ፉልሃሞች ወደ ፕሪሚየር ሊጉ ተመልሶ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛሉ። ያለፉትን 3 ጨዋታዎች በተከታታይ ማሸነፍ ችለዋል። ቼልሲዎች ግን ካለፉት 5 ጨዋታዎች ውስጥ ማሸነፍ የቻሉት አንዱን ብቻ ነውና ባለፉት 2 ጨዋታዎች ውጤት አልቀናቸውም። ከኖቲንግሃም ፎረስት ጋር አቻ ወጥተው በማንቸስተር ሲቲ ደግሞ ተሸንፈዋል። ዛሬ ታዲያ ፉልሃምን የሚገጥሙ ይሆናል። ከሜዳቸው ውጪ ነው የሚገጥሙትና ምናልባትም ይህ ጨዋታ ሊከብዳቸው እንደሚችል ነው እየተዘገበ የሚገኘው። በፉልሃም በኩል ግን አሌክስ
አሌክዛንደር ሚትሮቪች ዛሬ አይሰለፍምና ይህ ለቼልሲዎች መልካም ዜና ነው። የፉልሃሞች ከፍተኛ አስቆጣሪ የሆነው አሌክዛንደር ሚትሮቪች 5 ቢጫ ካርዶችን ስለተመለከተ የዛሬው ጨዋታ የሚያልፈው ይሆናል። ሽንዳፊ እንዲሁም ኬቤኖ በጉዳት ምክንያት አሁንም ከሜዳ እንደራቁን የሚገኙትና እነዚህ 3ቱ ተጫዋቾች ዛሬ ለፉልሃም ግልጋሎትን አይሰጡም። በቼልሲ በኩል በርካታ ተጫዋቾች ከሜዳ እንደራቁ ይገኛሉ። ክርስቲያን ፖሊሲች፣ ራሂም ስተርሊንግ በጉዳት ምክንያት ባለፈው ጨዋታዎች ወጥተው ነበርና እነዚህ ተጫዋቾች በዛሬው ጨዋታ ላይ እንደማይሰለፉ ተዘግቧል። ምናልባትም ግን ፒየር ኤሚሪክ ኦባሚያንግ ከህመሙ ስላገገመ በዚህ ጨዋታ ላይ ሊሰለፍ እንደሚችል ይጠበቃል። አዲሱ ፈራሚ ጆአዎ ፌሊክስ በዛሬው ጨዋታ ላይ መሰለፉና አለመሰለፉ ከህግ አንጻር የሚታይ ይሆናል። ምክንያቱም እስካሁን ከፕሪሚየር ሊግ ከኤፍኤው ማረጋገጫን እየጠበቁ ይገኛሉና ምናልባትም ማረጋገጫውን የሚያገኙ ከሆነ ተጫዋቹ ሊሰለፍ ይችላል። ከዛ በተረፈ ግን እስካሁን ማረጋገጫውን አላገኙም። ግራሃም ፖተር ከፉልሃም ጋር ባደረገው የመጨረሻው ጨዋታ ተሸንፏል። የብራይተን አሰልጣኝ በነበረበት ጊዜ ከፉልሃም ጋር ባደረገው ጨዋታ 2-1 ተሸንፎ ነበረ። ነገር ግን ቼልሲዎች ባለፉት 7 ጨዋታዎች በፉልሃም ተሸንፎ አያውቁምና ምናልባትም ዛሬ ፉልሃም ላይ የበላይነትን ሊይዙ እንደሚችሉ ይጠበቃል። በስፔን ዛሬ የሱፐር ኮፓ ጨዋታ የሚደረግ ሲሆን ሪያል ቤቲስ ከባርሴሎና ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። በኮፓ ኢታሊያ ዛሬ 2 ጨዋታዎች ይካሄዳሉ። ፊዮረንቲና ከሳምፒዶሪያ እንዲሁም ሮማ ከጄኖዋ ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች ለዛሬ ያዘጋጀውላችሁ ነጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።